ቅዳሜ ከሰአታችን ቀጥሏል። እንግዲህ በተለያዩ የህይወት መስመር ላይ ጥያቄ ያላቸው ቤተሰቦቻቸውን ያላገኙ እንዲገናኙ የሚናፍቁ ዘወትር ሚታትሩ በተለያየ ሁኔታ የሚያፈልጉ ሰዎችን እዚህ እንጋብዛለን። መልስ ደግሞ ሲኖር ወይም ደግሞ አንዳንድ ጥቆማዎች ሲኖሩ ደግሞ መልስ እንጠራለን። ዛሬ ደግሞ ምን እጃችሁ አዲስ ነገር ከጃችሁ ላይ ምን አለ ለነል ደግመን ጋብዘናታል ሰቲትን። ያንን ፕሮግራም ላልተመለከቱ ሰዎች ጥቂት እናስታውስና የባለፈው ፕሮግራም ተመልሰን እንገናኛለን። ስንተዋወቅና ወደ ሐሳባቸው እናልፋለን። ሰቲት በላይ ሰቲት በላይና አጉስቲኖ ፔትሮ አጉስቲኖ ፔትሮ ፔትሮ ምንድነው ለመፈለግ የመጣችሁት? ምናችሁን ነው? አባቴ ያንቺን አባት ፈልጉት። በእኔ በ72 ነው የተወለድኩ። እናቴ እርጉዝ ሳላት ጊዜ በስድስት ወር ማለት ነው አባቴ ከባረንቱ የሚባል በጦርነት ወደ አስመራ ተቀየረ። ከዚያም ተወለድኩ። በ76 ዓመተ ምህረት ወደ አስመራ ከአክስቴ ጋር ወደ አስመራ ሄድን በህክምና በሷ ማለት ነው። እሺ። ከዚያም አባቴ መጥቶ ለማየት መጥቶ ለመውሰድ ፈልጎ ነበር። አስመራ መጥቶ እሺ። ከዚያ አክስቴ ለመስጠት እንቢ አለች ማለት ነው። በ81 ማለት ነው መጥቶ አየኝ። ለመውሰድም ፈልጎ ነበር ሞከረ ተደብቆ ምናምን ማለት ነው። ከዚያ እናቴ ጠራችውና ከዚህ በኋላ ከመጣ ወለ ፖሊስ ነው ሪፖርት የሚያደርገው እኔ ልጅ ያልሰጥም ምናምን አለችና ከዚያ አልመጣም። አባቴ በህይወት ካለ ለማግኘት ደስ ይለኛል። በጣም ነው የሚወድ። ከሌለ ደግሞ እህቶቹ ወንድሞቻቸው ልጆች ካሉ ማለት ነው የኔ ማንነት ማወቅ በጣም ነው የሚፈልገው ማለት ነው። እንግዲህ እንዳያችሁት ነው ሰቲት አባቷን የምትፈልግበትን ሁኔታ ይሄንን ይመስል ነበር። ለማንኛውም ከሰቲት እጅ ምን አለ ምን ሰማሽ ብለን ደግሞ መልሰን እንጠይቃታለን። ከሀገር አሜሪካ እንደመጣች ባለፈው አጫውተን ነበር። አሜሪካ ልናፈቀች ማፈቅ ልጆች የናፈቁ ስለ ልጆች ባለፈው ሳምንት አልነገርሽ ነው ማለት ነው። ስንት ልጆች አሉሽ? ሶስት ልጆች አሉ። ሁለት ሴት አንድ ወንድ። አይ በጣም ታድለሻል። መልካም ነው። አመሰግናለሁ። እንግዲህ ያባችን ፍለጋ በቴሌቪዥን ከተላለፈ በኋላ ምን አዲስ ነገር ሰማሽ? ምንም ስልክ የሚደረስሽ ነገር የለም? ምንም። ሰቲት ባለፈው ሳምንት እንግዲህ አባቴን ፈልጓል። አባቴ ጀግና ነው ስትል ነበር። ስለሶስት ጊዜ መጥቶ እናቴ ግን አለች እዚህ እንዳደርስ ብላ በፖሊስ ሰው ጀግና ነው እንጂ ቀጥታ ከአሜሪካ ኢሜይል ነበር የሚደርስሽ። እናትሽም እዛው አሜሪካ ነው ያሉት? እዛ ረስ ያለች። መልካም። ያንን ፕሮግራም ሰው ከተመለከተ በኋላ ማንም ሰው አልደወለልሽ? ማንም ሰው አልደወለልሽ? ማንም። እናትሽ ሲያዩት ምን ተሰማቸው? ፕሮግራሙን ሲያዩት ይቅናሽ እግዚአብሔር ያግዝሽ አለች። ብዙ ጊዜ ነው የምረብሻት የነበርኩ ማለት ነው። አባቴ እያልኩ አባቴ እንኳን ባይኖር እህቶቼ ካሉኝ ስትይ ነበር። እህቶቼ አክስቶች የአባቶችሽን ዘመድ ምንም አታውቂም? ምንም። ልክነሽ እንደዛ ብለሻለሁ። እንደዛ ብለሻለሁ። ምን ያሉ ይመስልሻል? ምን ይሰማሻል ሰቲት? ያሉ ይመስለኛል፣ ግን በዚህ ሳምንት ትንሽ ስለ አባቴ ትንሽ ፍርሃት ተሰማኝ ማለት ነው። ከዚህ በፊት
አባቴ ከሌለ ችግር የለም ሁሉ የእግዚአብሔር ፍቃድ ነው ስል ነበርኩ። ከዚያ ከኢንተርቪው በኋላ ቤት ሲሄድ በቃ ጓደኛዬ ነበረችና አይ አሁን በቃ አልፈልግም አባትሽ የለም ስሉኝ በቃ እንጃ ምናምን አልኳትና ሁሉ ተቀበይ አለች። መቀበል አለብሽ አለችና በቃ እሱ ነው አልኳት። ግን እኔ ያለውን የሚመጣውን ነገር እንድትቀበይ አበረታታችሽ አይወራታው ነው እሷ ነው ተከክል አነኛ መልካም። እንግዲህ እኛም አባትሽ እንግዲህ ቤተሰቦች ያው ጥያቄውን አይተው ያንቺን ጥያቄ አይተው የመጡ እንግዶች አሉ እንግዶች አሉ እንግዶቹን እንቀበላለን። ለምን ግባት አርፍ እዚጋ እዚጋ አርፍ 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 እናመሰግናለን። ያው እንግዲህ አዲስ ነገር ምን ሰማው ከእናንተ ነው ሰቲትም ምንም የምታውቀው ነገር የለም እንደተከታተላችሁት ባለፈው ሳምንት አባቷን አጥብቃ ነው የምትፈልገው በአባቴ ወገን ማንንም አላቀም ስትል ነበር። ፕሮግራሙ ተከታተላችሁታልና ታሪኩን አጫውቱን እስኪ እንተዋወቃችሁና እናንተ ለሰቲት አው ሄለን ባላለው ሄለን በላይ አበበ ሁለተኛ ልጅ ነኝ። ኦ እህትነሽ ማለት ነው። ይነግረን ነበር ከመሞቱ በፊት ማለት ነው እና እሷንም ለማፋለክ መንገዝ ከሆነ ኤርትራ ማለት ነው ዛስመራ ላይ እና በቃ እሱ ሞተ ራሳንኛም እና ራስተን በቃ ተው ነው። በኋላ የሱ ጓደኛ ምንድነው አፋልጉኝ የጆሲ አፋልጉኝ ላይ ታይታለች አፋልጋ ነበር ምናምን አለን። ከዛ ከናቴ ጋር ሆነን ሄድን ጆሲ ጋር ስንሄድ የለም ለካ ቆይቷል መሰለኝ እኛ ላይ የነም ነበር አህት እንዳለችን ባሬን እንደወለዳት ወታደሩ ነው ይነግረኝ ነበር ለኔ ነው የሚነግረኝ ይሄን እኔ ነኝ ትንሽ ከነሱም ከፍ አዎ ምነው ሌሎቹ ብዙ ማያውቁም ትንንሾቹ። ፎቶግራፉን ተመለከታችሁ ቴሌቪዥን ላይ? አዎ ገና እኔ እንደገባሁኝ ወንድሜ ደወለልኝ ትንሹ እሺ ደወለና አራት ሁሉ ብለሽ ቤስ ከፈጪ እኔ ሆኒ ምናምን አለኝ። ስከፍት አባቴን ፍለፊት ምንድነው ሰልሰቲት ወይ ነይ ብለን በቃ ቤተሰቡላ መደዋወል ጀመረን። ስሟን ሁሉ ታቂው ነበር ስሟን ሁሉ ስሟን አዎ የእናቷን ቢያንካ ምትባል እናቷ ቢያንካ መሆኗን ሁሉ ደንብ ነበር የሚነግረን። መልካም አው ደሞ አንቺን ስንታወቅሽ ዮዲት በላይ ይባላል። ዮዲት በላይ እሺ እህቷን ነው እህት ነሽ አንቺ ወይ ሰቲት ሰቲት እንግዲህ በግራና በቀኝ በእህቶችሽ መካከል ላይ ያለሽው ማለት ነው። ከባሮራ በጣም ድብልቅልቅ ያለ ስሜት ነው። አጽናናት እንግዲህ የተወደሳችሁን አቀፍ አርጋችሁ አጽናናት አይሻልም? እንግዲህ ህይወት ብዙ አይነት ናት ሰቲት ያው ግራና ቀኝ ያላሰብሻቸውን ግን ምናልባት ልታያቸው የምትጓጊ ወይ ምን ታስቢ ወጎች ወንሞች ኖርኛል ብለሽ የምትጓጊውን ነገር ያው አምላክ በግራና በቀኝ አድርጎሽ የታብታም አድርጎሻል። ምናልባት ደግሞ ሌሎች ዘመዶችም ይኖራሉ በእርግጥ ያው አባትሽ እንዳለፉ እህትሽ ነግራናለች። ይሄ በጣም ያሳዝን ነገር ነው። ሀዘንሽ ሀዘናችን ነው። አይዞሽ ሰቲት አይዞሽ
ምናልባት ሰቲት እንዶ ያለውን ነገር እንድታዩ ከእንቶችሽ ጋር የመጣ ያባትሽ ፎቶግራፍ አለ። ሁለታችሁም ጋር ያለ ፎቶግራፍ ነው። እሱን ብታዩ የተሻለ ይሆናል ብዬ አስባለሁ። ሰቲት አንቺ ጋር የነበረው ፎቶግራፍ የነበረ አይደለ? እርግጠኛ ነኝ አይደለ? ይሄኛው እነሱ ጋር ያለ ነው። እነሱ ቤተሰብ ነው የመጣ። ይሄኛው ሁለታችሁም ጋር ተመሳሳይ ፎቶግራፍ አለ። አዎ እዚህ ጋር ደግሞ በጣም የቅርብ ጊዜ ጎርፍ ተፈራው አለ። ይሄኛው አሁን ነው ሊሞት አካባቢ ነው። መቼ ማለት ነው? መቼ ነው ያለው? በ1999 ህዳር 25 ያለፈው። አሳይ ችግር የለም። 15 ዓመት አዝ 15 16 ዓመት መሰለኝ 15 ዓመት። ያኛው ፎቶግራፍ የድሮ ፎቶግራፍ ሳምፕል ሆኖ ነው የድሮ ፎቶግራፍ። ሴትትና ጽናኗት በርቺ በሏት። ትንሽ ነገር ነው እሺ። በቃ በርቺ ጠንክር። አዎ ፍራት አለኝ ያለሽ ነበር። እሱ አይዞሽ፣ አብራችሁ ሆናችሁ ሀዘኑን የምትወጪበት ጊዜ አለ። እሺ ሰቲት፣ ምናልባት ከሶስታችሁ ሌላ አባታችሁ አላችሁ ልጅ? ሰቲት አለች። እዚህ አልመጡ አሉ? አልመጡ አሉ። እስኪ ሩቅ ናቸው አሉ። ሁለት ወንድና አራት ሴቶች ነን። ከሳቸው የሚወለዱ ከሳው? አዎ፣ ከሱ እና ከሷ ጋር ደግሞ ሰባት ናቸው። ሰባት ልጆች ነው። እዚህ መምጣት ስላልቻሉ ነው ዛሬ? አዎ፣ አልቻሉም። የት ነው የምትኖሩት እናንተ? እዚሁ አዲስ አበባ ነኝ። ታች ነው? እኔ አዳማ ነኝ። ያው ሄለን ቅድምም ስቲል ነበረ ከቤቱ እንግዲህ ብዙ ታሪክ የምታስታውሱ ተለቅ የምትይው ማንችንሽ ብዙ ነገር ስለ ሰቲት ሰምተሻል። እና ሉሊትስ አንቺስ የምታስታውሹ ነገር አለ? እንደ አባትሽ የሚነግሩሽ ነገር ማስታውሱ ብዙ የለም። አሁን አካባቢ ነው ጆሲ ላይ መቅረቧን የሰማሁት። ብዙ አላስታውስም። በምን ሁኔታ ወሰኖች ነበር ያየሽው ስታየ ፕሮግራሙን? ከቤተሰብ ጋር የተደዋወላችሁት የተነጋገራችሁት ነገር ካለ እስኪ ንገሪ። ፕሮግራሙን ድንገት ነው ተደውሎልኝ ነው ከዚህ ያየሁትና በጣም ደንግጬ ነበረ። ሰቲት እንዳለች ታውቃላችሁ? እንዳለች እናውቃለን፣ ግን እንደዚህ እናገኛታለን ብለን አልገመትም ነበር። ቤተሰብ ነው ደውሎ የነገረች? ቤተሰብ ነው ደውሎ፣ እናቴ ናት ደውላ የነገረችኝ። እህታችሁ እየፈለገቻችሁ ነው አሏችሁ? እናታችሁ ኢቤስ ላይ እየፈለገቻችሁ ነው ከፍታችሁ ውስጥን? እንደ ድንገት እንትን ከፍቼ ነው ያየሁት። ደንግጬ ነበር እኔ። የልጅ እናት ነሽ? ህፃን ልጅም ይዘሽ አይችሻለሁ። ሶስት ልጅ አለኝ። ኧረ ተይ ሚስቲንካ፣ ሶስት ልጆች። አሁን ዘር እየበዛ ነው ማለት ነው። ሰቲት እንግዲህ እየሰማሽ ነው አይደል? ስለ ቤተሰብ አይዞሽ እህታችን፣ እየተጽናናሽም ስለ ቤተሰብም ያለውን ነገር እየሰማሽ ነው። ሰቲትዬ አይዞሽ። እህታችንም አደረሽ ልጆች ምናምን አሉ? ሁለት አሉ። እውነት? ሁለት። ሰቲት ትንሽ ቀና ብላ ታወራ ደስ ይለናል፣ ግን ከባድ ነው። የጠበቀችው ነገር አለ። አንዳንዴ መናገርና የሚሆነው ነገር ሲሆን ማግኘት ያንን ነገር መቀበል ይከብዳል። ባለፈው ሳምንት አባቴ እንደው ባትኖር እንኳን እህቶቼ ስትል ነበር ያለችው ነገር ነው የሆነው። ግን ያው አባቷን በህይወት አለመኖሩን መስማት እና በአፍ መናገር ይከብዳል። ለዛም ነው የከበዳት። ዋናው መገናኘታችሁ ነው። ከዚህ በኋላ እርስ በርስ የምታሳልፉት የመጽናናት ጊዜ ይኖራል ብለን እናስባለን። አባት መቼም ከውስጥ የሚወጣ ነገር አይደለም።
ሰቲት ጠንከር በይና ትንሽ ነገር አጫውች ትንሽ አይዞሽ አጫውች ሰቲት አይዞሽ ትንሽ ነገር አጫውሻቸው ስላንቺ እነሱም ይናፍቃሉ እኮ እህቶችንም አግኝተሻል ስላገኘሻቸው ተሰማሽንም ስሙት ንገሪኝ እስኪ ሰቲት እንደምንም ጠንከር በይና አይዞሽ መጀመሪያ ለዚህ ቀን ያበቃኝ እግዚአብሔር በጣም ነው የሚያመሰግነው። ለእግዚአብሔር ስትለምነው ሁሉ ይሰጣል የፈለከ ማለት ነው። ጸሎቴ ዛሬ ተፈታ ማለት ነው። መልስ አገኘሁ ዛሬ። ደኔ ብዙ ሰዎች ይጠይቁኝ ነበር፣ አባትሻል አግኝቼሻል ወይ ይሉኛል። አንዳንድ ጊዜ በቃ በጣም ነው የሚያዝነው እና አባቴ ሞቷል ይላል ብዬ ነበር ከዚህ በፊት ማለት ነው። ግን እዚህ ሲመጣ አገኘዋለሁ ብዬ ተስፋ አድርጌ ነበር። በዚህ ሳምንት ብቻ ነው ትንሽ ፍርሃት የተሰማኝ ማለት ነው። ግን ሁሉ የእግዚአብሔር ፍቃድ ነው። እኛም ወደ እሱ ነው የምንሄደው። ማንም እዚህ ጋር የሚኖር የለም ማለት ነው። ስለዚህ ዛሬ ሀዘኔም ደስታዬም ነው። ምንም የሚል የለኝም ማለት ነው። ለሱ በገነት ያኑረው። ሄለን እንደሌለች አውቀ ነበር። ሄለን የምትባል ግን ጊዜው ከረጀመ ማለት ነው። ሄለን የምትባል እህት እንዳለች ታውቂ ነበር? ሄለን የምትባል ግን አሁን በአሁኑ ጊዜ ሄለን ነው ወይስ እኔ ነው የረሳሁት ብዬ በጆሲ ሄለን የምትባል እህት አለች አልኩ። ግን እዚህ ሲመጣ ተጠራጠርኩ ማለት ነው። ሄለን ነው የምትባለው ወይስ ስሟን እንደመርሳት ነው? አሁን ስትነግሪሽ እንደገና አስታውሽ አስታውስኳት። እንት ታላቁ ሄለን ናት ወይስ ከኔ ትንሽ ናት? በጣም ልጆቼም ሁሉ ጊዜ ነው የሚጠይቁኝ ማለት ነው። በትንሿ ሁሉ ጊዜ አባትሽ የት አለ ትለኛለች እና አለ አንዳንድ ጊዜ አባትሽ የለም ሞቷል ትለኛለች። እኔ ደግሞ አትበይ እንደሱ አለ እኮ ብላ ነበርኩ። 10 ዓመት ሆነ እኔ በ2005 በፈረንጅ አግብቼ 3 ልጅ ወለድኩ። እናቴ መልካም ሴት ናች። ለሷ ባለመመዝገን ማለፍ አልፈልግም። እናቴ እንደ ጓደኛዬ ናት። ባላባት 2 ልጆች ነው ያሳደገችው። ለራሷ ሰጥተ ለኛ ሰርታ እንደ ሀብታም ነው ያሳደገችው ለኛ ማለት ነው። ስለዚህ ሁሉ ጊዜ ይረብሻት ነበርኩ። የአባቴ አድራሻ ለምንድን ነው ያላሳየሽኝ? ያስጨንቃት ነበርኩ። በዚህ እድል ያገኘሁት ለእሷም ይቅርታ ይላል ማለት ነው። መልካም ሄለን ታላቅ እኔ ነኝ እሷ ናት ያልኩ ጠራጠራለሁ አለች። አጫውሻት እስኪ። እኔ በ1975 ነሐሴ 16 ነው የተወለድኩት። ስለዚህ ሰማሽ፣ እሷ ታናሽ ነች አንቺ ታላቅ ነሽ ወይስ? እሷ ይመስለኛል ታላቅ። አባቴ ሲነግረኝ እንደዛ ነው የሚነግረኝ። እናቴ ጋር ሳይገናኝ በፊት ይመስለኛል ባሬንቱ ተመድቤ እጄ አለችኝ። ሰቲት ምትባለች አንቺ በፊት ታላቅሽ ብሎኛል። እንደዛ ብሎሻል። ፍለጋ ነበር ከእናንተስ ወገን እንደዚህ ሰቲትን የመፈለግ ያ ነገር ውስጣችሁን ማድረግ ነገር አጋጣሚዎች ነበሩ?
ማለት እሱ አሁን አሁን ነው አሁን ላይ ጆሲ ላይ ታይታለች ከሚባል ከተሰማን በኋላ በጣም ብዙ ጊዜ ፈልገና በፌስቡክ በሚስማን ያስገባል በብዙ ነገር ግን ምንም የለ ታገኛለች ማግኘት አልችልም በስማን ፌስቡክ ላይ አልተገኘም ሰቲት ስማን ታገኛለች ያባትን ስም ታገኛለች አበበ ብለን ፌስቡክ አትጠቀምም ሰቲት ይጠቀማለሁ ግን ሰቲት አበበ ነው ያረኩት ስካያት ስላልጻፍ ላስት ኔም ያ ላስት ኔም ስለሆነ ይሄ ፈረንጃ ነገር ሰዎች እንደዚህ የሚያስቸግረው ላስት ኔም ሄለን እያሹ ልትፈልገሻቸው ያው ሄለን በላይ አበበ ይላል ግን አላገኝሻትም ወልኩ የአንቺ ማ ያፋለኝ እንግዲህ አጋጣሚ ጠቀማለሁ አጋጣሚ ያው ቀኑ በርግጥ ሁሉም ነገር የራስ የሆነ ቀን አለው እነዛ ምክንያቶች ናቸው አሁን ምንላቸው ነገሮች ምክንያቶች ናቸው ወይም ሂደቶች ናቸው ዛሬ ነው ቀኑ ሰቲት በእውነት በጣም ቀና ልብ ነው ያለሽ ጠንካራ ልብ ነው ያለሽ አምላክሽ በገነት ያ አምላካችን በገነት ያኖራችሁ አባታችሁን ሀዘኑ የሶስታችሁም ነው ዛሬ ለሶስታችሁም ደስታም ሀዘንም ነው ድብልቅልቅ ያለ ስሜት ነው እጅግ እድለኛ ነሽ ማንንም ባይኖርሽ አባትሽን አዘን ብቻ ደግሞ ብትሰሚ አስቢ ምን ያህል ከባድ እንደሚሆን ሰቲት ስለዚህ ግራቀኝ እህቶችሽ አሉ የእህቶችሽ ልጆች አሉ በጣም ኤክስቴንድድ ፋሚሊ ነው ብዙ ሰው አለ ስለዚህ በጣም እድለኛ ነሽ እንኳን ደስ አለሽ ለማለት ነው ዳለን ሰቲት ምናልባት ሌላውን ነገር ቤት ተገናኝተው ሰፊውን የሀዘንም የደስታንም ነገር አብራችሁ ሼር ታደርጋላችሁ አሁን የሰቲት ደግሞ ቤተሰቦች አሉ ባለፈውም ሳምንት አብሮን አብሯት የመጣ አዎ ቤተሰቦች አሉ እና ማናቸው የሚለውን ደግሞ እንጠራቸውና ሰቲት አሁን ያንቺ ተራ ነው ታስተዋውቂያለሽ መልካም የሰቲት ቤተሰቦች እንቀበላቸው እሺ ተቀላቀሉ አገኛቸው አጉስቲኖ ባለፈው ሳምንት አብሮን ቤተሰብ ናቸው አሁን የሰቲ ተራ ነው ቤተሰቦቿን እንድታስተዋውቃ ከሰቶቿ ጋር ታስተዋውቃለ ሰቲ መስፍን ኦፓዲያ ያሳደጉሽ ጋሽ መስፍን ደግሞ ይነግሩን የሚነግሩ ይኖራል እሺ ሳምሪ እቴ ሳምሪ ወንድም ያክስቴ ልጅ ማለት ባለፈው ሳምንት አብሮሽ መጥቷል አዎ አውግስቲኖ አይደለም አውግስቲኖ ያው እንግዲህ ሰሲት ምናልባት የተጠበቀችው ነገር አልሆነም ይሆናል እርሶንም በደንብ ስላላስተዋወቀችን ከርሶ ጋር እንተዋወቅ በደንብ እኔ መስፍን ገብረ እግዚአብሔር ነው የምባለው ሰቲት ከተወለደች ጊዜ ጀምሮ እስከ 3 አመት ከ6 ወር እኔ ነው ያሳደግኳት ከእናቷ ጋር አብረን ነበር እናቷ ቢያንካ ጂጂ ትባላለች የኔም ባለቤቴ ነበረች ባሪንቱ ከጻነቷ ጀምሮ እስከ 3 አመት ከ6 ወር እኔ እንደ ልጅ አድርጌ ያሳደግኳት ከዛ በኋላ ያው ወታደር ስለነበርኩ እኔ በላይ አበበ አባቷ እንደሆነ አውቃለሁ አይ ወደ ሌላ ቦታ ወጥቶና ወደ ምስራቅ አካባቢ ሄድኩ ከኤርትራ ከዛ በኋላ ላይየን የሷ ታናሽ ወንድም በእናቷ ከቢያንካ የሚወለድ የኔ ልጅ አለ አንተነ መስፍን የሚባል እሱም አሜሪካ ነው ያለው እሷ የሰቲት ታናሽ ወንድም ማለት ነው አብረን ነው ያደግኩት ከዛ እኔ ከ75 መጨረሻ ከወጣ በኋላ ከኤርትራ እናታቸው ቢያንካ ሁለቱን ያሳደገችው ያላባት በጣም ታሪኩ ትንሽ ከበድ ይላል በላይ እሷ እንደተረገዘች ነው ከዛ ለቆ ሄደው በኋላ ነው የተወለደችው የኔ ልጅ ደግሞ አንተነህ ደግሞ በተመሳሳይ የእሷ እናት እንዳረገዘችው ሳይወለድ በ7 ወር እርጉዝ ሆና እኔ ደግሞ ከዛ ሄድኩ ከዛ በኋላ እኔ ሌላ ሁኔታ ሆኜ ከሰራዊቱ እንደገና ወጥቼ ወደ በረሃ ገባ ኢዲን ሰራዊት ጋር ታገይ ሆኜ ኢህአዴግ አዲስ አበባ ሲገባ ነው እንደገና የገባው ከዛ ሰቲትም እናቷም ልጅም እኔም ልጅ ይኖሩ አላቅም በኋላ እኔ ልጅ ወደ ሱዳን ገብቶ ከሱዳን ወደ ኢትዮጵያ ለሪፉጂ ሲመጣ ሽሬ ሄጄ እዛ አካባቢ ሽመልባ አገኘሁት ከዛ እነሱ መጡ በሪሰርት ፕሮግራም አሜሪካ
ሁሉም ሄዱ ኤርትራ ይሆኑ ማለት ነው። እና ተስፋ ነበረኝ አባቷን ብታገኝ እኔም ብዙ ሞክር ያለ ለማግኘትና ወላጅ አባቷን ብታገኝ በጣም ደስ ተጠብቀን ነበር። አሁን ዛሬ ተስፋ አርጋችሁ ነበር? ተስፋ አርገን ነበር አልሆነም። ነገር ግን ከዚህ ደግሞ የወታደር ስለሆነ ብዙ ነገር ስለማቀው ውስጤ ቢያዝንም ትርቶች አግኝታለች። አዎ በጣም እሷ የኔ ልጅ ናት። እሷ መቷ ናት። አንድ ወንድም አላት ሌላ ከኔ የሚወለድ አንድ ወንድም አንድ ህዝ በዚህ በኩል አላት። እዚህ ጋር ደግሞ ወቶቿን አግኝታለች። ሌሎችም አሉ ደግሞ ከነሱ ያልመጡ ሌሎችም ስለሚኖሩ በዚህ መጽናናት ነው ሰቲት የሚገባሽ። አሁን እናቷ ጋር ስናወራ ነበር እዚህ ጋር እናንተ ጋር ቁጭ ብለን ስንጠብቅ እያወራን ነበር እና ምን እያደረጋችሁ ነው ምናምን ስትል በላይን እንግዲህ እየጠበቅ ነው ምናምን ስላት ስታለቅስ ነበር እናቷ ጋር እና ኤኒዌይ ይህም ትልቅ ነገር ነው እና አዎ እሱ ነው ከቶ አለቃ በነበርበት ሰዓት ነው ከቶ አለቃ ነበር እዛ ሻምበል ሆኖ ሊባላል በመቶ አለቃ ማድረግ እያለ ግን የማቃለው ራሱ ነው። አሁን እኔም አባቷን ያሳድጋታለሁ። የወለዳት አባቷ ባይኖር እኔ እስካለሁ ድረስ ልጅ ናት። በፊትም ልጅ ናት፣ አሁንም ልጅ ናት፣ ወደፊትም ልጅ ናት። እነሱንም እህቶቿን ማግኝታለች። በዚህ እንጽናናለን። በጣም እናንተን ደግሞ ድካም ስትጋት እውነት እየሰራችሁ ያላችሁት ነገር ብዙ ትልቅ ነገር ነውና በዚሁ እንድትገፉበት ከህዝብ የሚሰጣችሁ ምላሽ እጅግ በጣም ከሚጠበቀው በላይ ስለሆነ በጣም ነው የምናመሰግነው። እግዚአብሔር እድሜና ጤና ይስጣችሁ። አሜን። መልካም። እንግዲህ ያው አንቶኒዮም ባለፈው ስለነበረ ሀሳቡን አንስቷል። እንኳን ደስ አለህ። እንግዲህ ሀዘኑ ደስታውም ድብልቅልቅ ያለ ነው። ለብቻ ቤተሰብ ጋር ደግሞ ሆናችሁ ብዙ ነገሮችን ትጋራላችሁ። እህታችንም አዲስ ቤተሰብ ነው እንግዲህ ምናልባት በወሬ ወይ በስም የምታውቂያትን አዲስ ቤተሰብ ነው የተቀላቀላችሁት። ስለዚህ ደስታውን ማዘኑም የጋራ ነው። መልካም። እንግዲህ ይህን ትልቅ ቤተሰብ አግኝተሻል ሰቲት። እህቶችን ወንድሞችሽን ያሳደጉሽን አባትሽን አጠገብሽ እሳቸውም ይህንን የምስራች ለእሳቸው ራሱ መስማት ቀላል ነገር አይደለም። ግን ሁሌም የሚታየን በውትድርና ዓለም ሲኖር ያው የጦር ሰራዊቱ በተለያየ ቦታ በተለያየ ግዳይ ስለሚንቀሳቀስ ከተለያዩ እናቶች ልጅ የመውለድ አጋጣሚ አለ። የመውለድ ግን ሳይሆን አብዛኛው ችግር አብሮ ያለመኖር ነው። ከእናትም ጋር ወይም ከባለቤትም ጋር ከልጆችም ጋር አብሮ ያለመኖር አለ። ይሄ እንግዲህ ያው የስራው ባህሪ ነው፣ የግዳጅ ጉዳይ ስላለ ነው። እና በዚህ እነዚህን ሁኔታዎች ሁሉ ስናይ በየጓዳው ደግሞ ብዙ ታሪኮች አሉ፣ ያልተሰሙ ብዙ የሚያሳዝኑ ብዙ ልብ የሚነኩ ታሪኮች አሉ። እና ለሁሉም መስማ አምላክ ቀን ይቆጥራልና ቀን ቆጥሮ እንደዚህ አይነት ቤተሰብ የተጠፋፋችሁ በተለይ በወታደር ቤተሰብ እንድትገናኙ እኛ ሁልጊዜ ምኞታችን ነው። ክብር ለመከላከያችን ማለት እንወዳለን። ወታደር እውነትም ያው እንደሚባለው ወጥቶ አደር ነው። ዛሬ ቻው ነው፣ ነገ የሚመጣውን መርዶ ሊሆን ይችላል። እና ክብር፣ በጣም በጣም ክብር አለን። ለሀገር ደህንነት፣ ለሀገር ዳርንበት ለምትሰሩ ሁሉ እጅግ በጣም ክብር አለን። ይህ ሁሉ የሚከፈለው ለሀገር ሲባል ነው። ይህ ሁሉ የሚከፈለው ለኢትዮጵያ ሲባል ነው። እና ልናመሰግናችሁ እንወዳለን። ጸግዬ ወደ ደስታው እንለፍ አይደለም? አዎ። እንግዲህ ሰቲት ሀዘን ላይ ብትሆኝም በእርግጠኝነት ተስፋ ያደረግሽው ነገር ባይሆንም ግን ደግሞ በጣም የብዙ ዓመት ጥያቄሽ ነው የተመለሰልሽ። እህቶችን አግኝተሻል። ከዚህ በኋላ ውስጥሽ ስትጠይቂው የነበረው ጥያቄ ዛሬ መልስ አግኝቷል። ቅድምም ብለሻል እግዚአብሔር ቀን አለው እና ዛሬ ቀን ነው። አሁን ቀና በይና እቺን ሰዓት እናክብራት ሰቲት። አይዞሽ፣ በቃ አይዞሽ ነገር ይኖራል። አይዞሽ። እንዳንቺ ደግሞ ይሄን እንደዚህ እኮ ቁርጥ የሚያደርግ ነገር ያልሰሙ ስንት ምትባለሳለች። በጣም እና ከደለኞቹ አንቺ አንዷ ነሽ ሰቲት። በርታ ማለት ነው የሚለው ያለብሽ እህታችን። አይዞሽ። ስለዚህ ወደ ኬክ ነው ሻምፓኝ ስነስርዓት እናቃለን። ሰቲት እንግዲህ ላንቺ አዲስ አሳዛኝ ዜና ነው። ሁሌም አዲስ ነው ልጆች ናችሁና፣ ግን ደግሞ በቃ አላችሁ አይደለ? ህይወት ይቀጥላል። እናንተ ተገናኝታችኋል፣ ቆርጣችሁን አውቃችኋል። ስለዚህ ይህንን ቀን
ይሄንን መልስ ዝም ብለን አይደለም አይደለም እናልፈው ሰቲትም የተሰማሽ ነገር ይኖራል በያስባለሁ ጥቂት ነገር በይና ኬክ ስለተገናኛችሁ ኬክ ትቆርሳላችሁ አይዞሽነት ዛሬ ጾመት የተመለስቷል የህቶቼ ስላገኘ ነው ደስ ብሎኛል ደስተኛ ነው ማለት ነው ቋንቋም ችግር ስለ እንኳን ደስ ያላችሁ እንኳን ደስ ያላችሁ እንኳን ደስ ያላችሁ ስለ ተገናኘን ናቸው ስድስተኛው ኢምፓወር ዘ ኮሚኒቲ ዊኬንድ ቅዳሜ ኦገስት 20 በዋሽንግተን ዲሲ ኮንቨንሽን ሴንተር ደመቅ ብሎ ይውላል። ካሪየር ፓቪሊየን አለን ስራ ለምትፈልጉ ሰዎች ሄልት ፓቪሊየን አለን ስክሪኒንግ ኩኪንግ ደሞ ምናረግበት ለልጆች ቀኑ ሙሉ ምዝናኑበት የሚጫወቱበት ቦታ ይኖራል። ለስሞል ቢዝነስ እዚ ያዘጋጀነው ፕሮግራም አለ። ትልልቅ እንግዶችን ፓነል ዲስከሽን ላይ አቅርበን ዲስከስ እናረጋቸው ምንወያይባቸው መድረኮች ይኖራሉ ቬንደሮች ይኖራሉ። ስለዚህ እንዳይመልጣችሁ ካሁኑ ቲኬት ግዙ። ዌብሳይታችን ላይ አስቀድማችሁ ከገዛችሁ $20 በር ላይ $25 ልጆች ደሞ ከ12 አመት በታች ይላሉ በነፃ ነው። እንዳይመልጣችሁ ካሁኑ ሬጅስተር አድርጉ። ቬንድ ማድረግ ለምትፈልጉ ምርታችሁን ማስተዋወቅ ለምትፈልጉ ደግሞ salonb@empowercw.com በሚለው ብትልኩልን የተወሰኑ ቦታዎች ስላሉን በዛ ላይ ማስተናገዳችሁ እንችላለን። እንዳይመልጣችሁ።